በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉ እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ስሙ የተመሰገነ ይሁን እንደተለመደው ዛሬም አጫጭር መረጃዎችን ይችላችሁ መጥቻለሁ እጅግ አሳዛኙ መረጃ ዛሬም ትናንትም በግብፅ ኦርቶዶክሳውያን ቤተክርስቲያን ላይ አሁኑ ከፍተኛ የሳት ቃጠሮ ደርሷል በድጋሚ እንግዲህ ምን እየተካሄደ እንደሆን አላውቅም ግብፅ ያሉ ኦርቶዶክሳውያን ወንድሞቻችን ዋና ዋና ጥንታዊ ቤተክርስቲያኖቻችን በሳት እየወደሙ ነው እንግዲህ በትናንትና ሁለት በግብፅ በድጋሚ የኦርቶዶክሳውያን ቤተክርስቲያን የቅዱስ አባቢሾ ቤተክርስቲያን ላይ ነው ሳት ቃጠሎ የደረሰው ይህም በቀዳሚነት ምንመለከተው ይሆናል ሌላው የግብፅ ተጫዋች ነው መሐመድ ሳላ ይባላል ብዙዎቻችን እናውቀዋለን በተለይ ይሄ ለሊቨርፑል የሚጫወት በጣም ታዋቂ ባለማቀፍ አቀፍ ደረጃ ታዋቂ ተጫዋች ነው በእርግጥ እምነቱ ይሄ ልጅ ሙስሊም እንደሆነ ነው ማውቀው ነገር ግን ሀገሩ ላይ በሰሞን በቤተ ክርስቲያን ላይ የደረሰው የሳት ቃጠሎ እጅግ እንዳሳዘ ነው እና ይሄ ቤተ ክርስቲያን መልሶ እንዲገነባ የራሱን አስተዋጽኦ ወደ ሶስት ሚሊየን የግብፅ ፓውንድ ብር ሰጥቷልኝ ይህንም እንዲሁ በመረጃችን አካተነዋል የብፁዕ ቅዱስ አቡነ ጳውሎስ አስረኛ ዓመት መታሰቢያ በመንበረ ጸባሁት ቅዱስ ስላሴ ካቴድራል ትናንት ተከናውኗልኝ ዋልኝ እንግዲህ ይህን የተመለከተ አጠቃላይ ምን እንዴት ተካሄደ ምን ምንድነ የተደረገው የሚለውን ምን ምን ግብሮች እንደተካሄዱ እንዲሁ በመረጃችን አካተናልኝ እዚህ በተጨማሪም እንዲሁ አንድ ወደ አርባ ምንጭ አካባቢ ያገኘነው በጣም ደስ የሚል መረጃ አለ እንደ 40 አካባቢ ያለው ወንድማችን በርካታ መልካም ወጣቶችን እያፈራ እንደሆነ ሰምተናል ስለዚህ ወንድማችን ምንድን ነው እየሰራ ያለው እንግዲህ በሰው ብቻ አይደለም በሌሎቹ ቦታ ላይ ሌሎች እምነት ተቋማት የኞቹ ወሰዱ ስንል ሀኛ ውስጥ ደግሞ በጣም እየሰሩ ያሉ ወንድሞቻችን አሉ መልካም ወጣትን እያፈሩ አርባ ምንጭ አካባቢ በደንብ እየተንቀሳቀሱ ነው ይህንም እንዲሁ በመረጃችን አካተነው አልኝ አሶሳ ዩኒቨርሲቲ ተመራቂ ተማሪዎች አጠቃላይ በዩኒቨርስቲው ከተዘጋጁ አስር ዋንጫዎች ውስጥ ስምንቱን ወደ ቤተ ክርስቲያን ይዘው መጥተዋል እግዚአሔር መስገን ነው የምንለው እንግዲህ የታያችሁ ከአስሩ ስምንቱን ማምጣት ቀጣይ ደግሞ ሙሉውን ለማምጣት ጠንክረን እንሰራለን ይህን ደግሞ እንዲሁ በመረጃችን አካተነዋሪ በሁለተኛው መስመር ለሀምሳ የገጠር አብያተ ክርስቲያናት ጾመ ፍልሰታ ምክንያት በማድረግ የሶስት ወር ማስቀደሻ ስርጭት አሁንም በደቡብ ኢትዮጵያ በወንድሞቻችን በነ ኩኔድ መላሽ እየተሰራ ነው ትናንት ተጠናቋል እግዚአሔር መስገን ይህም እንዲሁ በመረጃችን ተካቷል በመጨረሻም ገበያተኛውን ህዝብ አስተምረው ሲጨርሱ ድንጋዩን ዳቦ እያደረጉ ህዝቡን ይመግቡ የነበሩት የኢትዮጵያዊው ጻድቅ ያቡነ ግርማ ስሉስ ገዳምን የተመለከተ አጭር መረጃ ሰጣችሁና እንዲሁም በህንድ ማልካራ ኦርቶዶክስ ቤተክርስቲያን የፓምፕ ኩዳና እና ምዕራብ ካንድድ ሀገረ ስብከት መደበኛ የጸሎት ጉባኤውን ቅዱስ ፓትርያሪኩ በተገኙበት ትናንት አካሂዷል ይሁንም እንዲሁም በመረጃችን አካተነው አለኝ እንደተለመደው ሁልጊዜም እንደምላችሁ መረጃዎችን ለሌሎች ማዳረስን ችላት በሉ ይህ ተወዳጁም እየ መንፈሳዊ ቻናላችን ነው በ አራት ሰዓት ውስጥ በኢትዮጵያና በዓለም አቀፍ ደረጃ በቤተክርስቲያናችን ምን ተከናወኑ የሚሉትነን ወሳኝ መረጃዎች የምታገኙበት ተወዳጅ ቻናል ነው ሳብስክራይብ ያላረጋችሁ ሳብስክራይብ እያረጋችሁ በየቀኑ ምንለቀው አዳዲስ መረጃችሁ እንዲደርሳችሁ አደራላለሁኝ አሁን በቀጥታ መጀመሪያው መረጃችን እጅግ አሳዛይ ከሆነው መረጃችን ነው የምንጀምረው በግብፅ ያሉ ኦርቶዶክሳውያን ወንድሞቻችን ሰሞኑን ተደጋጋሚ ጉዳት እየደረሰባቸው ነው እንደሚታወቀው ከሶስት ቀን በፊት ቤተ ክርስቲያናቸው ተቃጥሎ ከ41 በላይ ምመናን ህይወታቸው ሲያልፍ ሌሎች በከፍተኛ ሁኔታ መጎዳታቸው ይታወቃል እንግዲህ የአሳዛኝ ድርጅት ባልወጣበት ወይም ሀዘኑ ባላለቀበት ትናንት ደግሞ ሌላ ታላቁ ቤተ ክርስቲያናቸው ላይ የሳት አደጋ ደርሷል ምናልባት ይህ የሳት አደጋ እንግዲህ ሆን ብሎም ያቃጥልባቸው ሰው ይኖር ይሆን ወደሚል ሌላ ጥያቄ እየወሰደን እየወሰደነ ያለው በትናንትና ሁለት እንግዲህ በድጋሚ በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን የቅዱስ አባቢሾይ ቤተክርስቲያን ላይ ነው የሳት ቃጠሎ የደረሰው በትናንትና ለት በግብፅ ኮፕቲክ ቤተክርስቲያን የቅዱስ ቤተክርስቲያን ላይ የሳት ቃጠሎ የደረሰ መሆኑን ነው መረጃዎች የሚያመላክቱት እንግዲህ በአዲሲቷ ሚኒያ ከተማ በሚገኘው ቅዱስ አባቢሾይ ቤተክርስቲያን ላይ የሳት ቃጠሎ የደረሰ መሆኑ የተገለጸ ሲሆን እንግዲህ እግዚአብሔር መስገ የሚባለው በሰው ላይ ጉዳት አለመድረሱ ነው የሞትም ሆነ የከፋ አካል ጉዳት አልደረሰም ተብሏል ከባለፈው እንግዲ ወስደው ጥንቃቄ አድርገዋል በተቻለ መጠን እንግዲህ ወዲያውንም የጸጥታ ኃይሎችም ወደ እሳት ወደ ተቃጠለው ቤተክርስቲያን እንዲደርሱ መንግስትም አስቸኳይ መልእክት ልኳል ህዝቡም ሳት አጥፊ አደጋ አደጋ ጊዜ ሰራተኞችም ረባርበው ሰዓቱን ለመቆጣጠር ችለዋልኝ አደጋው በኋላ ቤተክርስቲያኑ የሚገኝበት የምስራቅ ሚኒያ ሀገረ ስብከ ሊቀባጳስ ብፁ አቡነ ፋም የሚኒያ አስተዳደር ሜጀር ጀነራል አሳማ አልቃይድና የግዛቱ አመራሮች አደጋው በደረሰበት ቦታ ተገንተውም ጉብኝት አድርገዋል ቤተክርስቲያኑን ጎብኝተው ታሊ እንግዲህ ከትናንት በስቲያሁድ በግብፅ በታላቁ ሰማት ቅዱስ መርቆሪዮስ አቢ ሴፊን ቤተክርስቲያን በተከሰት የሳት አደጋ 41 በመርሃን ህይወት ማለፉና በርካቶች ለአካል ጉዳት መዳረጋቸው የተዘገበ ሲሆን ትናንት ደግሞ ይሄ ነገር ደግሞ ሲፈጠር በርካቶች ደንግጠዋል ምንድ ነው እየተካሄደ ያለው ግብፅ ውስጥ ኦርቶዶክሳውያን ላይ ምን የተቃጣ ነገር አለ እያሉ ብዙዎች እየደነገጡ ነው እንግዲህ የግብፅ ክርስቲያኖች ግን በጸረ ኦርቶዶክስ ኃይሎች የሚደረግ ነው በማለት ድርጅቱ የጸረ ኦርቶዶክስ ኃይሎች ነው እያሉ ሀሳባቸውን እየተቹ ነው መንግስት ግን በተደጋጋሚ ይህን ጉዳይ እያስተባበለ ነው እስካሁን በአደጋው መንስሄ ኤሌክትሪክ መቀጣጠል ነው ቢባልም እንግዲህ በሁለት ቀናት ልዩነት ሁለት ትላልቅ አብያተ ክርስቲያናት የወደሙበት መንስሄ በአስቸኳይ ጣርቶ እንዲቀርብ ሲሉም የግብፁ መሪ አልሲሲ ማዘዋለኝ አልሲሲ ይህ ጉዳይ ከጀርባው የሆነ ነገር አለበት ምናልባት ፖለቲካዊ ይዘትም ሊኖረው ይችላል የሚል ስጋት አላቸው አልሲሲ በእምነት መሃል ግጭት ለመፍጠር የታሰበ ነገር ነው ነው የሚሉት ነገር ግን የመንግስት ባለስልጣናት እየሰጡት ያሉት እስካሁንም መግለጫቸው በኤሌክትሪክ አደጋ ነው ነው የሚሉት ይሄ ግን እውነት አይመስልም በተቀራራቢ በሁለት ቀን ልዩነት ሁለት ታላላቅ ጥንታዊ ቤተክርስቲያኖቻቸው ነው እየወደሙ ያሉት ግብፃውያን ይሄ ብቻ ሳይሆን ከ በላይ ምመናን ነብሳቸው ወይም ህይወታቸው አልፎ አልኝ እንዲሁም በርካቶች አሁን ጎድተው በሆስፒታል ና ያሉት እንግዲህ ትናንትም እግዚአሔር መስገን ክርስቲያኖቹ ስለተጠነቀቁ እነሱ ላይ ጉዳት አለመድረሱ ነው እንጂ ቤተክርስቲያኑ ላይ ሙሉ ለሙሉ በሚባል ሁኔታ ቤተክርስቲያኑ ጎድቶ ወድመዋል ስለዚህ ፕሬዚዳንቱ አልሲሲም ይሄ ጉዳይ እንዳሳሰባቸውና አስቸኳይ ተጣርቶ ይቅረብልኝ ሲሉ ማዘዛቸውን የተሰማው እዚሁ ከግብፅ ጋር ሳንወጣ አንድ በጎ ሰው ስላደረገው ተግባር ነግሬያችሁ ልለፍ ሰው መሐመድ ሳላ ይባላል እንግዲህ የኳስ ፍቅር ያለው ሰው ሊያውቀው ይችላል ይሄን ሰው ከሰሞኑ በግብፅ ኦርቶዶክስ ቤተክርስቲያን ላይ 5000 ምመናን በተሰበሰቡበት በተነሳ የሳት አደጋ የቤተክርስቲያን አገልጋይ ካህናት እንዲሁም ዕድሜያቸው ከ13 እስከ 16 ዓመት የሚሆኑ 18 ህፃናትን ጨምሮ 41 ምመናን ህይወታቸውን አተዋል ታዲያ ይህ እጅግ አሳዛይ ክስተት የሰማው የሊቨርፑል እግር ኳስ ኮከቡ ሞሐመድ ሳላህ ነው ጉዳት የደረሰበት ቤተ ክርስቲያን ዳግም እንዲገነባ ድጋፍ አደርጋለሁ ብሏል ሞሐመድ ሳላህ እንግዲህ ድጋፍ ያደረገው 3 ሚሊዮን የግብፅ ፓውንድ ነው ወደ አሜሪካ ዶላር ሲቀየር ወደ 156664 ዶላር አካባቢ ነው ይሄ ሰው ለዚህ ቤተ ክርስቲያን ድጋፍ ያደረገው እንግዲህ የሳላ ድጋፍ በዝነኛው የግብፅ ስፖርት ጋዜጠኛ ኢብራሂም አብድል ጋዋድ የተረጋገጠ ሲሆን የተጫዋቹን በጎ ተግባር የሰሙ ሁሉ በማህበራዊ ሚዲያ ላይ ከፍተኛ ምስጋና እያቀረቡለት ይገኛሉ ሲል ዘናሽን አስነብበዋል እንግዲህ በእውነት ሊበረታታ ይገባል እንዲህ አይነት ታዋቂ ሰዎች ድጋፍ ሲያደርጉ ሌላው ደግሞ እንዲያደርግ በር ይከፍታሉ የእነሱ የሚያደረጉት ብቻ ሳይሆን ሌላው እንዲያደርግ በር ይከፍታሉ መሐመድ ሳላህ እንግዲህ እምነቱን ማውቀው ድረስ ሙስሊም እንደሆነ ነው ነገር ግን እሱ በሙስሊምነቱ ሳይሆን ቤተክርስቲያኑ ግብፅ ውስጥ የተፈጸመው ነገር ሁሉ ይመለከተኛል ብሎ ለኦርቶዶክሳውያን ሲያዝኑ አብሬያቸው ሀዘኑ መጋራት አለብኝ አብሬ ጎናቸው መቆም አለብኝ በማለት ነው ይሄ ሊቨርፑል እግር ኳስ ኮከብ እንግዲህ የተቻለውን 156664 ዶላ ወይም ወደ 3 ሚሊዮን የግብፅ ፓውንድ ማለት ነው ይህም ብር ሰጥቷልኝ እንግዲህ ጥሩ ነገር የተጀመረው መንግስትም እንዳለው ቤተክርስቲያኑን ተብሎ አስገነባለሁ ብሏል ነገር ግን አሁንም እጅግ አሳሳቢ ነው ግብፅ ውስጥ የደጋሚ ቤተክርስቲያን መቃጠሉ ሌላ ጭንቅ ውስጥ እንድትገባ ሀገሪቱንም መሪዋንም አስጨንቋል ቤተክርስቲያን ያሉ ክርስቲያኖችንም እያስጨነቃቸው ነው ይሄ ሆን ተብሎ እየተቀነባበረ ነው ብሎ ክርስቲያኖችም ጉዳዩ እንዲጣራላቸው እየጠየቁ ነው ወደ ሌላው መረጃ ያልለፍ የብፁዕ ቅዱስ አቡነ ጳውሎስ አስረኛ ዓመት መታሰቢያ በመንበረ ጸባወት ቅዱስ ስላሴ ካቴድራል ተከናውኑ አለ ትናንት የብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትሪያሪክ ሊቀሊቃነ ጳጳሳት ዘኢትዮጵያ ሊቀጳጳስ ዛክቹም ውጭ ጊዜ በመንበረ ሃይማኖት የዓለም አብያተ ክርስቲያና ፕሬዚዳንት የዓለም ሃይማኖቶች ለሰላም ክብር የክብር ፕሬዚዳንት አስረኛ ዓመት መታሰቢያ ሊቃውንተ ቤተ ክርስቲያን የአድባራትና ገዳማት አስተዳዳሪዎች እንዲሁም በርካታ ምመናን በተገኙበት ነው በመንበረ ጸባወት ቅዱስ ስላሴ ካቴድራል የተከናወኑ ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ለ20 ዓመታት በፓትርያሊክነት የመሩ ሲሆን ባደረባቸው ምክንያት በህክምና ሲረዱ ቆይተው ነሐሴ 10 ቀን 2004 በዚህ ዓለም ድካም ማረፋቸው ይታወቃል እንግዲህ ትናንትን በመረጃችን አቅርበንላችሁ ነበረ እዛ በኋላም ቅዱስ ስላሴ ካቴድራል ላይ እንግዲህ መታሰቢያ ተደርጎላቸዋል እንግዲህ የቅዱስነታቸው በረከታቸው ይደርብን ነው ምንለው አጠቃላይ የተደረገው መርሃ ግብርም ይሄን ይመስል ነበር ሙሉ ለሊቱ ና በመሀል የተቁሙ እሳቸው ስም እየተነሳ አጠቃላይ ለሳቸው በሚገባ እሳቸው በሚመጥን መልኩ መርሃ ግብሩ ተካሂዱ በረከታቸው ይደርብን ወደ ሌላው መረጃ ውሰዳችሁ ወደ አርባ ምንጭ ነው ይዣችሁም ሄደው አርባ ምንጭ አካባቢ ስለ አንድ በጎ አድራጊ ወጣት ልነግራችሁ ነው 40 ምንጭ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን እንደ አባትም እንደ እናትም ኮትኩቶ ያሳደገው መልካም ወጣት ነው በአሁኑ ሰዓት በሚሊየን የሚቆጠሩ ከሶስት ነፃ የሆኑ መልካም ወጣቶችን እያፈራ ይገኛል ይሄ ሰው ይህ ደግሞ ዘወትር በመሐሌቱ በሰዓታቱ በኪዳኑ ጸሎት በቅዳሴው የመጽናቱ ውጤትም ነው ተብሎ አለኝ ይሄ ሰው እንግዲህ ማንያት ዘዋል እሸቱ ይባላል ይሄ ሰው ማን ዘዋል እሸቱ የሚባል ሰው ነው በእውነት ይህ ሰው እግዚአብሔር አምላክ ይጠብቅልን ነው የምንለው ለኦርቶዶክስ በዚህ ሰዓት የተነሳ በጣም ለመልካም ወጣቶች ትልቅ ስራ እየሰራ ያለ ነው አርባ ምንጭ አካባቢ ከዛ ማልፎ እስከ አዲስ አበባ ድረስ እየሰራ ያለ ሰው ነው ብዙዎች ከሱስ እንዲጸዱ እያደረገ ነው እንግዲህ ፓስተር ዮናታን ብዙዎችን እሱስ እናወጣችኋለን እያሉ ነው ከቤተ ክርስቲያን እያስኮበለሉ ያሉትኝ ይሄ ወንድማችን ደግሞ ማን ያዘዋል እሸቱ ደግሞ ብዙዎችን እሱስ እያጸዳ እንደሆነ እየሰማን ነው በሚሊዮን የሚቆጠሩ ወጣቶችን ከሱስ እያራቀ እንደሆነ በማጨስ በመጠጥ የተበከሉ ወጣቶችነን ህዚህ ሱስ እንዲላቀቁ ትልቅ ስራ እየሰራ ያለው ወንድም ነው ተብሏል እንግዲህ እንዲህ አይነት ወንድምን ቤተክርስቲያንም ልታግዘው ይገባል ጠንክሮ እንዲሰራ እንዲሁም ሌሎቹም ከዚህ ወንድማችን ልምድ እየወሰዱ መልካም ወጣት ማፍራት የምንችልበት እንዲህ አይነት አጋጣሚዎችን አስፍቶ ሌሎች እንዲጠቀሙት ማድረግ መቻል ነው ያለብና ይሄ ልጅ እየሰራ ያለው ስራ ይበል የሚያስብን ነው ወደፊት አጠናክሮ እንዲቀጥል እንፈልጋለን እኛ መጨማሪ መረጃዎችን ዘላችሁ እንንቀርብና ወደፊት እዚህ ወጣት ጋር አብሮ መስራት ያስፈልጋል ነው ወደ ሌላው መረጃ የሳል ፋሶሳ ዩኒቨርሲቲ እንግዲህ ተማሪዎቹን አስመርቋል ታዲያ በዚህ በምረቃ ፕሮግራሙ ላይ ካዘጋጀው አስር ዋንጫዎች መካከል ስምንቱን የግቢ ጉባኤ ኦርቶዶክስ ተማሪዎች ናቸው ያነሱት እግዚአብሔር ይመስገን በእውነት ወደፊቱ እንዳሁም አስሩን ሙሉ ወደ ቤተ ክርስቲያን መምጣት መቻል አለበት እንደዚህ ነው መስራት ያለብን በሁለቱ የተሳለ ሰይፍ ከተባለ በመንፈሳዊ ቦሎት የተሳለ መሆን አለበት ይሄ ትልቅ ስራ የግቢ ጉባኤ ተማሪዎች ናቸው እንግዲህ ስምንቱን ዋንጫ ያመጡት ከአስር ውስጥ ሁለቱን ብቻ ነው ያጡት በቀጣይ ግን ይሄ ነገር መደረግ አለበት ነው ቤተ ክርስቲያን እንደዚህ ነው መሆን ያለበት ጥሩ ስራ ነው ጠንክረው እየሰሩ ያሉት ይሄ ደግሞ በሌሎችም ቦታዎች በሌሎች ዩኒቨርሲቲዎች መጠናክሮ መቀጠል መቻል አለበት እንደዚህ ሲሆን እንዲህ አይነት ኮከብ የሆኑ ተማሪዎች ማስመረቅ ስንችል ነገ እኒሁ ኮከብ የሆኑ ተማሪዎች በሀገሪቱ የተለያየ ሃላፊነት ቦታ ላይ ሲቀመጡ ቤተክርስቲያንንም አብረው እያሰዋት ይሰራሉ ቢያንስ እንኳ እኛ ለቤተ ክርስቲያን መድሎ ይስሩ አይደለም የምንለው ግን ቤተ ክርስቲያን ላይ ግፍ እንዳይፈጸምና ቤተ ክርስቲያን ላይ የሚደረገው መድሎ ይቃወማሉ ቢያንስ ማለት ነው ወደ ሌላው መረጃ ይልለፍ በሁለተኛው መስመር ለ5ሳ የገጠር ክርስቲያናት ጾም መፍልሰታን ምክንያት በማድረግ የሶስት ወር ማስቀደሻ ስርጭት አድርገናል ብሏል ወንድማችን ኩኔ ደመላሽ ነው እንግዲህ እግዚአብሔር መስገን ከማህበራዊ ሚዲያ ያሰባሰብ ማስቀደሻ መባና እንዲሁም መገበሪያ ለዳውሩ ጋሞ ጎፋና ወላይታ ሀገረ ስብከት ለሚገኙ አብያተ ክርስቲያናት ይደርስ ዘንድ ስርጭት አድርገናል በሰላምም አድርሰን ተመልሰን አሏል ወንድማችን ኩ እንደመላች ለዳውሩ ወላይታ ቁጫ ምራብ አበያ ወረዳና ሀገረ ስብ ለሚገኙ አብያተ ክርስቲያናት በአካልና በስርጭት በጎ አድራጊ ምመናንና ማህበራት በኩል እንዲሰራጩ ማድርገናል ሶስተኛውና አራተኛው መስመሮች ላይ የስርጭት መርሃ ግብር በሚቀጥሉት ቀናት ይከናወናል ብሏል እንግዲህ በጣም ትልቅ ስራ ነው እየተሰራ ያለው እንዲህ አይነት ነገሮች የጠናክረው መቀጠል መቻል አለባቸው በእውነት ደቡብ አካባቢ ነኩ እንደመላሽ ትልቅ ስራ ነው እየሰሩ ያሉት እንዲህ አይነት ነገሮች ሊበረታቱ ይገባል እግዚአሔር ይመስገን እግዚአሔር ያበረታቸው ነው የምንለው እግዚአሔር ዋጋቸውን ይክፈላቸው ሌላ ምንም አንልም ወደ ሌላው መረጃዬ ልለፍ እያጨረስኩ ነው ሌላው መረጃ ገቢያተኛውን ህዝብ አስተምረው ሲጨርሱ ድንጋዩ ዳቦ እያደረጉ ህዝቡን ይመግቡ የነበሩት የኢትዮጵያዊ ጻድቅ አቡነ ግርማ ስሉስ ገዳም መስከረም አስር አቡነ ግርማ ስሉስ ረፍታቸው ነው የበረከቱ ተሳታፊ ለመሆንም ከወዲሁ ምመናን እንዲያስቡበት ጥሪ ቀርቧል ጻድቁ የትውልድ ሀገራቸው ጎጃም ሲሆን በተወለዱ ጊዜ ብርሃን ከሰማይ ወርዶላቸዋል እንግዲህ መጽሐፉ መናኔ መንግስት ወብሴት ነው የሚላቸው ትውልዳቸው ከመንግስት ወገን ቢሆንም እንግዲህ በአለ መኖርን አልፈ በንግስ ውስጥ መኖርን አልፈለጉም በአለም ነግሰው መኖር አይፈልጉም እነዚህ ሰው በተለይ ያለምን ጣም ንቀው ገዳም የገቡ ጻድቅ አባትም ናቸው ጎጃም ውስጥ የሚገኘው ገዳማቸው በትልቅ ተራራ ስር ይገኛል ሰይጣን ከተራራው ጫፍ ላይ ወጥቶ ድንጋዩን ገደሉን እየናደ ሲጥለው ድንጋዩ እየተፈነቀለ ሲወርድ ህንፃ ቤተ ክርስቲያኑን ሊያፈርስ ሲል ጻድቁ በቃላቸው ድንጋዩን እንዳትንቀሳቀስ ብለው ገዝተው አቁመውታል እዚህ ቦታ ላይ በዚያም ትልቅ ገደል ላይ እንግዲህ የድንጋዮች አቋቋም ላያቸው እጅግ ያስደንቃል ዛሬም ድረስ ጻድቁ ወንጀልን ሊያስተምሩ ከአንድ ቦታ ወደ ሌላ ቦታ ሲዘዋወሩ ዛፎችና ድንጋዮች ሁሉ ይከተሏቸው እንደነበር ይነገራል እንግዲህ አቡነ ግርማ ስዱስ ገቢያተኛውን ህዝብ አስተምረው ሲጨርሱ ድንጋዩን ዳቦ እያደረጉ ህዝቡን ይመግቡ እንደነበረ ይነገርላቸው ትልቅ አባት ናቸው ጻድቁ ጎጃም ውስጥ ትልቅ ባለታሪክ ገዳም አላቸው ገዳሙ በአማራ ክልል ምዕራብ ጎጃም ዞን ቆንጅ ጎለላ ወረዳ ከባህር ዳር 7 ኪሎ ሜትር ከጥንታዊቷ የጎንጅ አነስተኛዋ ወረዳ አካባቢ ይገኛል መስከረም አሰልቀህን እንግዲህ በገዳማቸው ባለረፍታቸው በደማቅ ሁኔታ ይከበራል ስለዚህ በረደከታቸው መሳተፍ የሚችል ሰው ካአሁን ወደ ቦታው ቅድ አውጥቶ እንዲሄድ ነው ጥሪ የቀረበው እጅግ በጣም ታመረኛ ገዳም ነው የምንችል ሰዎች ደን በረከቱ እንድንሳተፍ ነው በዚሁ መልእክት ማስተላልፈው የመጨረሻው መረጃ በህንድ መልካር ኦርቶዶክስ ቤተክርስቲያን የፓምኳ ድናና ምራብ ካንዳድ ሀገረ ስብከት መደበኛ የጸሎት ጉባኤውን እንግዲህ ቅዱስ ፓትሪያሪክ በተገኙበት አካሂዷል በህንድ ማልካራ ኦርቶዶክስ ቤተ ክርስቲያን የፓምፕ ካውድና ምዕራብ ከአንዳድ ሀገረ ስብከት መደበኛ መታዊ ጉባኤውን ቅዱስ ፓትሪያሪክ በተገኙበት ነው ያካሄደው የጉባኤው ምክትል ፕሬዚዳንት በዶክተር አባ ቶማስ ቻክሪ መሪነት ስብሰባው በብፁ ቅዱስ ዶክተር አቡነ ባስሊዮስ ማርቶማ ማቴዎስ ሳልሳዊ በጸሎት ተከፍተዋል ቅዱስነታቸው የጸሎት ስብሰባዎችን አስፈላጊነት በመግለጽ በሁሉም አብያተ ክርስቲያናት የጸሎት ስብሰባዎች እንዲደረጉም ጠይቀዋል በተጨማሪም በጸሎት ስብሰባው ላይ የሀገረ ስብከቱ ጸሐፊ ሲኤስ ባቡ ኦናክሬእና የፓምፕ ኩዳ ሀገረ ስብከት ጸሐፊ ጆርጅ ማሊኩዲ ተገኝተዋል የጸሎት ስብሰባ የተካሄደው 300 የሚደርሱ የሀገረ ስብከት አብያተ ክርስቲያናት ተወካዮች ተሳታፊዎች በተገኙበት ነው እጅግ በጣም ደስ የሚል ነው ለሀገር ጸሎት ይደረጋልኝ ለዓለምም ጸሎት ያደርጋሉና እንዲህ አይነት ጸሎቶችም እንግዲህ ቅዱስ ፓትርያልኩ እንደተናገሩ በመላው ሀገሪቱ መካሄድ ያለበት ነው ያሉትኝ ለዛሬ ያዘጋጀንላችሁ አጠቃላይ መርሃግብራችን ይህን ይመስል ነበር ስለምትከታተሉን እጅግ እናመሰግናለን ነገር ደግሞ አዳዲስ መረጃዎችን ይዘን ወደ እናንተ እንመለሳለን ሁላ እንደምንለው በተቻለ መጠን ለሌሎች አዳርሱ ወደ ቴሌግራም እየገባችሁ ተጨማሪ መረጃዎች ማግኘት ትችላላችሁ የዛሬን በዚህ ጨረስ ነው ስባትል እግዚአብሔር ወለላድቱ ወለመስቀሉ ክቡር እዚህ ላይ ይቆየን ወዳችኋለሁ ሰላም ሁኑልኝ